دكتور داوود بارال كاديس أبابا يونيفرسيتي تكران بس كامباس بميرسيو جلس كوت يا باتين فلك تكتي ينمو يني مرت كوت تمامي وتشيل مرت سرية بتشوف سو كدي تيجي تشيل يكرتا دنادرك يمسك السلام درس أباتي بيروتي فلكوال شمتو يا باتي هوسبيتال ناتي كارفش بوالا ازي هوسبيتال ندكوت حكمنا بتمرت بتشاسا كاباتي غنوني كلجن يجمرون يتماركوت كوچ اگر يمتولين يتلاي يتمرت دلوش تچي ياكمن كاباتي غن بمو وغنين بكننت بما غرغل لكين يالو جديه وراسين تكتشاله كان كاريت دكا من سالتشين سايل زو هوسبيتال استياد درنو مسارا بتعم غوبز الناتا تاريل جنال بزن او كالو سلاتا تاري نتفرمو لاني نوع ديبت نقري ويس ايادا جنبلين بونات عبات سلان تاورتو يتقل عطم تسنوت بتعمو ناجاتشن بزيلاي دمو بالي سلطان በጉምሩክ በኩል የሚመጡትን መድኃኒቶቻችንና የህክምና መገልገያ መሳሪያዎችን በቶሎ እንዲገቡ ገዛም ያደርግልን እሱ ነው። አሁን ደግሞ አቶ ምተስኖት የኛን ረዳታ ፈልጎ መጥቷል። እንደምንረዳው ደግሞ እርግጠኛ ነኝ። ታዲያ ምን እናገዘው? የምንችለው ነው ያለን እናረዳዋል። አይውል ዶክተር እጂ የልብ ህመም ታማሚ ነች። ጀርመን ሀገር ህክምናን ስታረቀው ይዳለች። ናለ ሰደስቶር ይታዘዘላት መርፌና ታብሌቶች አሉ። ዛውና ከተተል ከመታረክ እዚሁ ኢትዮጵያ ውስጥ ነጋውና ከተተል ተታረክ ስለፈልኩ። ለዚህ ከተተል ጎበዝና ታማኝ ሰው ስለፈልክ እኔ ልጅ ያላልኩት ስለዚህ አንተ መረጠ። ግን እኔ ልጅ አንተ ፍቃደኛ ከሆንክ ታረም ይችላል። ይኩይ ማግዲት ልክ ነህ ልጅ። አቶም ተስኖት የፈልገው እዛው ቤቱ ድረስ ይሄደ የህክምና ክትትል የሚያደርግለት ጎበዝና ታማኝ ሐኪም ነው የፈለገው። ለምን ማለት በምን ምክንያት? ያው ዶክተር እኔ ትልቅ የመንግስት ኃላፊነት ቦታ ላይ ነኝ ያለሁት። ለሀገር የበሰራው ግን ብዙ ጥላቶች አፍርቻለሁ። እናልባት በልጄ ምክንያት ሊበቀሉ ይችላሉ ከሚል ስጋት ነው። ሌላ ምክንያት የለኝም። ልጄ መቼም ይሄን ነገር ማድረግ አይከብድም። አባዬ እዚህ የሚመጡት ፔሸንቶች የሚጎዳ ይመስለኛል። እንደምታውቀው የውስደው ያኪም እኔ ብቻ ነኝ ያለሁት። ለሱ አጣስ አንተ በሌለ ጊዜ ኦቨርታይም የሚሰራ ሌላ ሰው እንፈልጋለን። ይማ በጣም ደስ ይላል። ደስተኛ ነኝ። በጣም አመሰግናለሁ። ልጅ ሷራት እባክህ ተወቃት። ዶክተር ዳዊት እባላለሁ። እንግዲህ ቤቴ የግል ዶክተርሽ ስለ ከዚህ በኋላ ክትትል የሚያደርግልሽ ዶክተር ዳዊት ነው። ስለ መልካም ፍቃድ በጣም አመሰግናለሁ ዶክተር። ምንም አይደለም። የዘጋጀው ክፍል ይቱ ነው። ታሳያለች። ራሷ መኝታ ቤት ክፍል ነው።
أنا تقولي لي ميتة لي. وده قرقد يا زورينا سريش نتنش تكارك لي. سريش نتنش تكارك لي. أي بفتوما يوانم. لم. أنا كافيتي وشي صونتي وين دايتو تاك ما تفلقم. بيتك الشاي اللي عمدمو بكندي مستطش لنا. يقولش أنا زي كأني دكتور نقوم كت دون دايد الله كلونا بيك عندي شيء نشي وجب سكتي وباكش ساعتي ما ألف اللي جمالكو كو ألو بقى مالكو كو أيقاب هم مني بكن دي ويب تكشم تتش لا لا بقى هيو هيو لا لا مين دينو يقولش من هم نقرينه مالك يشكر مي أنا تاني قرابة يقولش أنا ما توني ما تفريش أنا قاعدين سلام. الله سلام سلك سدولة تانا سلام سلام من بعد كسرى بزال تين دم ولا لون لذا كونا ترى هيدا مو يقول سراكم يا لم من أكان أبارو ما تين بزال كوشاشا أمل مونا لبت إنكو بيشتني أستني تا كان دنر سجا ستجاجل مونا لبت لما نيوم ما أنت جابوا تاكل من تاسك بعدين تجاعم ميس دولة كتر በጣም እየጨነቀኝ በጣም የምጭንቀት ነው ትለው ጓደኛ ሲያቀብጠኝ ማዘርን ከዚህ በኋላ እንዳትሰሪ ስራ አቆሚ ብዬ ጭራሽ ነው ስራ አላቆምኩም ጠዋት እየወጣሁ ማታ ገባለሁ ገንዘብ ያለቀ ይባስ ብሎ ደግሞ ታማመች ምን ልሁን ዴቭ ምን ልሁን በቃ የሆነ ነገር አድርገ ቀበረኝ አንተ ነህ ያለኝ ዴቭ ፍቄ تجري لهم أباجينا نجري ولا نجرى على قالوش. بتأمل ما رسا جنا ديفي بتأ. وادين الناس لمن جن نزيارة لندن. نيكو يا مازر ما تعمل كل. ها قالوا من ما كان نكتب بكبنش كل نجرى الناس تأكلوا. አንድ ጓደኛ ነበርን ግቢ ዛራ ግንቾ ነበር እና ከስራ ተባሯል እናቱም ደሙ ታሟል ያው በነረዳቸው እኮ ብዬ ነው ባህሪው እንዴት ነው ጎበዝ ልጅ ነው አዎ ጎበዝ ነው ለምን ከሚሰራበት ቦታ ተባረረ ምን አልባት አመልካ አለበት ለምሳሌ የእጅ አመልካ አለበት በፍጹም አረ እኔ ነገር የለበት እኛ ስራ ስንቀጥር ያንተ ጓደኛ ስለሆነ ብቻ አይደለም ማን ነው ምንድን ነው በዚህ ላይ ደግሞ ከሥራ ተባረዋል ብለኛል የተባረረበት ምክንያት ደግሞ ማወቅ አለበት ትንሽ እት ይወዳል እሱንም ቢሆን እየመከረን እንመለሰዋለን የኔ ልጅ አንተ ካመንክበት ነገ ሥራ መጀመር ይችላል ካንተ ጋር ይሥራ በጣም አመሰግናለሁ አባዬ ፊቴን እኮ አዞሪ እንዳለው ጋሽ ያው አይሆን ስለማይሆን ወይ ራቀየ ሳልነካሽ ለቀስ ልጋሽ ቀስ ምንድነው
በሩ ተዘግቶ ምናምን ላይ ከደት ቦኑ እኛም እኮ የማይ ግዴታ ሆነብን ነው እንጂ የሰው ፕራይቬሲ ፓርትመንት ወይም ማየት ነው የሚያደስ ያለው ቀይ ደሙታል አሁን አየሁሽ ያልከኝ ባሉን ሳይሆን ሳንፈልግ እንደምን የነገርኩሽ አሬማ ለአባባ ተናግሬ ያስቀይራሃለሁ ለተንኮል ነው እንጂ ሌሎቹ እኮ ትከሻይ ላይ ወይክ እንደሌለኝ ነው የሚያውቁ ያሰብኩን አስበ ነው እንጂ ይኸውልሽ አኔ ፈልኩት ቦታ ላይ ሳይሆን መዳሪቱ ማወቀት ያለበት ቦታ ነው ካሽ አኔ መቀመጫሽ ባለው ካሽ ደስ ይለኝ ነበር ለአባባ ማተናግሬ ያስቀይራሃለሁ እሺ ፈለክሽ ችግር የለም ይደስ ለማንም መልካም ነው እንደ መንደር መርሾኪ መንደር መንደሩን ምትስቂ ነው ስራ ጀምራል አንዴ አባዬ ወዳጅ አለ የሱ ልጅ እየተከታተልኩ ነው ምን እየቀበጥ መሰለች ምን አደረገች መቀመጫውን መርፈለ ወጋን ብላ በሰጭቅጭቅ መሰለ ይወጓት ሰውነቴን ወንዳይቱ ታያቅም ይያለች እንድቹን ያሰቃየች እንደ ነው ነገ እኔ ልትልክ የት እንዴት እንደሚወጋ ሳያት ነበር እ ይወለ ጣዋት ማታ እየመጣች ወጋኝ እስክትል ነበር ወጋት ነቷል እሽታ እንኳን ነቷል ሰው አይታደገሽት መስል ወግቼ እኮ እንደጨረስኩ ስክስክ ብላ ነው ያለቀሰችው ከዚህ በኋላ ታያለች የወንድ ልጅ እጅ ሲያርፍባት እንዴት እንደ ክራር ድምጿ ዲው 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 እንደሚል አሳያት ነበር ዲው ለማንኛውም በኔ ኃላፊነት ነው ተቀጠርከው ሄና ጉላመን ታቆማለ በኔ ኃላፊነት ነው ተቀጠርከው በኋላ ደግሞ አባዬ ሰምቶ ታወርደኝ አራባ ፍጹም እንዴ እኔ መስራ ቤት ማንንም ዞር በያለ ወጣ ስልግ እንዴ ደም እ እንደከራራ ዲው ዲው እሱ ይችላል እንግዲህ እሱ ማለት ነው ለማንኛውም ይናጉላ ምን ታቆማለህ በኔ አለፍ ነው ተቀበል ግን ብዙ መከራ ያለ ቦነስ ከመሰጠ እንዳሽ ስለ ሆስፒታላችን አሰራር በጥቂቱ ካወቅ ሌላውን በሂደት ተለምደዋል። አዎ ገብቶኛል ካሽ። በጣም ጥሩ። የራስህ የሆነ ቢሮ እስኪዘጋጅልህ ድረስ ከዳዊት ጋር አንድ ላይ ተጠቀማላችሁ። ደስ ይለኛል ምክንያቱም ስራውን ቶሎ ለመልመድ ከጓደኛዬ ጋር አብሮ መስራቱ በጣም መልካም እድለኛ ነው። በጣም አመሰግናለሁ ካሽ። ጨርሻለሁ። አሁን ቤት ትችላለህ። ነገ ጠዋት መጣህ ሁሉ ፈርም መስራ መጀመር ትችላለህ። እሺ ጋሽ አመሰግናለሁ። ልጅ ይመረሽ በቃ አባዬ እኔ ዶክተር እንዲቀየርልኝ ፈልጋለሁ። ምን አረክሽ? ባለጌ ልጅ ነው። ምን አረክሽ አስቸገረሽ እንዴ? ስለመዳኒት አወሳሰዱ ከሆነ አስቀድሞ ነግሮኛል። መዳኒቱ ግዴታ መቀመጫሽ መወጋት ስላለብሽ ሰውነትሽን እስኪለምደው ድረስ ትንሽ ፔን አለው ብሎኛል። ወይ አባዬ ተው እሱ ዝም ብሎ እኮ ነው የሚያወራው። እሱ እኮ ላንቺ ብሎ ነው እንዴ? ትልቅ እኮ ዶክተር ነው። በዛ ላይ የዶክተር ግርማ ልጅ እኮ ነው። ዶክተር ግርማ የልጅነት ሐኪሜ? ላንቺ ብዬ ስንት ለምኜ እግሩ ላይ ወድቄ እኮ ነው የመጣው። ጭራሽ ሁለት ሆናችሁ መጣችሁልኝ?
ቤቴሌ ዶክተር ይቀየርልኝ ባልሽ ሪፖርት መሰረት ነው ተቀይሮልሽ። መልካም ጊዜ። ምን አይነት ቆንጆና ነው? እንዴት ነው ታ? ዶክተሩ ግን በጣም ጨካኝ ነው። ይሄን የመሰለ ገላ ነው መርፌሉ ጋር የሚለው በእጅ ኳስ ሲነኩት የሚያሳሳቁ። አንዴ ተወጣ? ለምን? አንድ ጊዜ ወጣና እሱ ይግባ። ይኸውልሽ እኔ ልክ እንደሱ አሳምም ያለውካሽ ቀስ ብዬ ፔን ሳይሰማሽ በደንብ ነው የምወጋሽ። ውጣልኝ አልኩ እኮ አይገባም እንዴ? ውጣ ወደዛ። ተረጋግሽ። ውጣ በቃ ወደዛ። ተረጋግሽ። ዛሬ ደግሞ ምኑን ነው ያመጣብኝ? ዶክተር የቤት ሂደት እንዴት ነው? አሁን ያለችበት ሁኔታ ቆንጆ ነው። ብቻ ግን የተከለከለችው ነገር አለ። እንደዛ አይነት ቦታ እንኳን አትደርስም። መልካም እንግዲህ ስለ ልጅ ቆይ ከመሄድ በፊት ምንድን ነው ጋሽ? ስራ አይደለ እንደያዝ ነው። በጣም አዝናለሁ ጋሽ። እያራቁኝ እኮ ነው። የአባቴ የልብ ወዳጅ እኮ ነው። አባቴ እንደሚነግረኝ ከወንድማማችነት በላይም ነው ያደረኩት ነገር ቢያንስ እንጂ አይበልጥም። ለማንኛውም እኔ መቼም ከእግር ማጋባለሁ እንጂ ከእንተ ጋር በዚህ ሁኔታ ልዛለቃት በል። ሆስፒታል አዳሪ ሆኖ መስራት በጣም ነበር የሚደብረው። የምሬ ነው የምልሽ። ዛሬ ግን ወደድኩት። ለምን ወደድከው? አንቺን ከመሰለ ጨረቃ ከሆነ ሴት ጋር ማደር የሳሰበው። ወዴት ወዴት? እቺ ጠቃጠቃ እቃ ለማንሳት ነው ትላለች እናቴ። አይገርምም? የኔም እናት ዳች እናት ነው የምትለው። ለካስ እቃ ለማንሳት ነው ጠቃጠቃ ምለው። እውነቴን ነው። እዚህ ከተቀጠርኩ ጀምሮ የሆነ ነገር ይስቦኛል። ምን እንደሆነ አላውቅም፣ ብቻ ቁርጥ እናቴ ነው የምትመስለው። የምሬ ነው የምልሽ፣ በጣም ቆንጆ ነሽ። የሆነ የሚስትነት ባህሪ ያለሽ ይመስለኛል። ይቅርታ፣ ስለ እኔ ለማውራት አልፈጠንክም? ያ በጣም እንደፈጠንኩ ይገባኛል። የሚገርምሽ ይሄን የመሰለ ውበት አይቼ ማለፍ አልችልም። ይሄ ባህሪ ነው። ይቅርታ፣ ፈጣን ነኝ፣ እፈጥናለሁ። የሚያጠግብ እንጀራ ከምጣዱ ይባል አይደለ? ለማንኛውም ስንመለስ ካቆምንበት እንቀጥላለን። አሁን ሁለት ፔሽንቶች አሉብን። ቼክ አድርገን እንመለስ። ነውጋቸዋለን። ይወጋል፣ ይወጋል። እግዚአብሔር ይመስገን። ኡፍ ፈጣሪ ተመስገን። ዛሬ አብረን የሚበላ ሰው አገኘሁኝ እና በእናትህ ቁጭ በል አብረን እንብላ። ብቻዬን መብላት ብታይ ስልችት ነው ያለኝ። በእርግጥ ከሰውም ጋር መብላት አልለመድኩም። እርቦኛል፣ ግን ከአንቺ ጋር መብላት አልችልም። ለምን? ምን መሰለሽ፣ እናቴ እንደምትለው አንድ ሰው ከአንድ ሰው ጋር ማር ከቆረሰ እስከ ዘላለም ቤተሰብ ሆኗል ማለት ነው ትላለች። እኔ ደግሞ ከአንቺ ጋር ቤተሰብ መሆን አልችልም። አንቺ ደግሞ በጣም ነው የምትል። ታዲያ እንዴት ነው ከሚጠሉት ሰው ጋር ቤተሰብ የሚቆነው? በጣም ይቅርታ እሺ፣ ስላስቀየምኩ ስላላወቅኩ ነው እንጂ እኮ ጥላቻ አይደለም። በዛ ላይ ደግሞ በጣም ነው ማፍረው። እማላውቀው ሰው እንኳን መቀመጫዬን አይደለም እጄን በስራ አስነክቶኝ አያውቅም። ኦኬ፣ እንደዛ እኮ ይቅርታ ይቅርልሻል። አይ ቲንክ እጄ መታጠብ አለብኝ። መጣሁ።
ስራ ነው ሰመረክ? አዎ ጋሽ እየለመድኩ እንደ ቤቴ ነው። ደግሞ ከዳይት ጋር ያላችሁ ቅርብ በደንብ አውቀዋለሁ። እኔ አብረውኝ የሚሰሩ ሰዎች ማቅረብ ስፈልግ ስለነሱ በደንብ ማወቅ ፈልጋለሁ። አንተን ደግሞ እንደ ልጅ ላቀርብ ፈልጋለሁ። ስለዚህ አንተን ማወቅ ፈልጋለሁ። ምንድነው ማወቅ የሚፈልጉት ጋሽ? አንተ ታውን ተውና አንተ በለኝ። አባቴ ነኝ። ነሽ አቶ ክርማ። የወደፊት አላማህ ምንድነው? ከደህነት ወጥቼ እናቴን መርዳት ነው የምፈልገው። በዛም በዚህም ብዬ ደህነትን ታሪክ ማድረግ ፈልጋለሁ። በጣም ጥሩ። ስላንተ ላንተ የቅርብ ከሆኑ ሰዎች ብዙ ነገሮችን ስላንተ አጣርቻለሁ። ካሁን በፊት ተሰራበት ከነበረው ቦታ አንዳንድ መረጃዎችን ስላንተ ሰብስቤያለሁ። ተሰራበት ከነበረው ሆስፒታል ከባለቤቱ ጋር ተመሳጥራችሁ ህገወጥ መድኃኒት ትሸጡ ነበር። አንተም የሚከፈል ኮሚሽን አላረካ ሲልህ በሁለት ቢላ ለመብላት ከፋርማሲ ባለቤቶች ጋር ትደራደር ነበር። የሰውየው ጓደኛ አጋልጦህ በዚህ ምክንያት ተለያያችሁ። አንተም ከስራ ተባረርክ። አደንግጥ። ግን እንዴት አወቅ? የቀድሞ አለቃህ ጓደኛዬ ነው። ካሁን በኋላ ላለ ፕሮጀክቴ ወሳኝ ሰው አግኝቻለሁ። ማለት እሱን ስራ ነው የምሰራው። እሱ ይከፍልህ የነበረውን ክፍያ እኔ ጥፍ አድርጌ እከፍልሃለሁ። ይሄ በኔና ባንተ መካከል የሚቀር ሚስጥር። ባንተ ላይሰንስ ክሊኒክን ከፍታለሁ። አንተም ደህነትን ታሪክ ታደርጓለህ፣ እኔም እጠቀማለሁ። በፍጹም ዳዊት ማወቅ የለበትም። እኔን ለመሸወድ እንዳትሞክር። ይሄን ነው ሰንኩት። ዩኒቨርሲቲ ድረስ ሂጂ፣ ሪከርድህን አይቼዋለሁ። አፓረንት በወጣህበት ሰዓት ከውጭ ለህመምተኛ የተገዛ መድኃኒት ስትሰርቅ ተይዘህ ልትባረር ነበር። ይህን ሳቅ ለሰው ልጅ ህይወት ደንታ እንደሌለህና ትኩረት ለገንዘብ እንደሆነ አውቄያለሁ። ያን ያህል ከባድ ነገር ነው እንዴ የምንሰራው? አይደለም። ስላንተ ምን ያክል እንደማውቅ ልንገርህ ብዬ ነው። ይህን ስራ ለዘመናት ስሰራ አንድም ቀን ልጄ ጠርጥሮኝ አያውቅም። አደራህ የሚያስጠረጥር ነገር እንዳታረግ። ዶክተር ተሽሎኛል። መቼም ዳዊቴ እንዳላስከፋሽ እርግጠኛ ነኝ። አረ በፍጹም አላስከፋኝም። ከራስዎን አይደል እንዴ ተኩት? በጣም ጎበዝ ዶክተር ነው። በቃ እናንተ ተጫወቱ፣ እኔ ገብቼ አረፍ ልበል። እቃዎቹ በሰላም ገቡ? አዎ በሰላም ገብተዋል። በጣም አመሰግናለሁ። ከዚህ በኋላ እንደዚህ አይነት ነገር እንዳታስቸግሪ ደግመ እንዳትይቅ። በቅርቡ አላስቸግርህም። ለአንድ ዓመት የሚሆነኝን አስገብቻለሁ። አመሰግናለሁ።
እኮ ሲያንሽ እኮ እንደዚህ ልታወሪያት መስሎኝ ነበር። ለማንኛውም መልካም ቀን ይሁንልሽ። ልትሄድ ነው እንዴ? አዎ። ምን ነው? በእናትሽ ትንሽ ቆይ። ስራ እኮ ስላለብኝ እኮ። ይደርሳል። አላሳዝንም። ይሄ የሚያክል ግቢ ውስጥ እኮ ብቻዬን ነው የምውለው። በዛ ላይ ደግሞ ሰው ይናፍቀኛል። ቆይ ጓደኛ የለሽም እንዴ? አባባ እኮ ከቤት እንደወጣ አይፈቅድልኝም። ይኸው ትምህርቴን ካቆምኩኝ ጀምሮ ሰው የሚባል አግኝቼ አላውቅም። አልገባኝም። ማለት ከምን አንጻር? አሞኝ ትምህርቴን እንዳቆምኩኝ አባባ ወዲያው ስልጣን ያዘ እና ሊበቀሉ የሚችሉት ባንቺ ነው ብሎ ስለሚፈራ ከቤት እንደወጣ አይፈቅድልኝም። ባጭሩ የቁም እስረኛ አድርጎኛል። በቃ ተጨናነቂ እሺ። ሁሉም ነገር ያልፋል። መጨናነቅ ይጠበቅብሽ። አይዞሽ። ምን ነው ፈዘዘ? በጣም እኮ አሳዝናኝ ነው። ማናት? ቤቲ ነች ታውቃለህ? ባለስልጣናት ብቻ ነበር የሚመስሉ። ለካ ልጆቻችሁ እስር ቤት ነው ያሉት። ምንድን ነው የምታወራው? አልገባኝም። ምን መሰለህ፣ ብቻዋን የምትበላው፣ ብቻዋን የምትጠጣው፣ ሰው አታገኝ፣ ግፋ ቢል ሰው የምታገኘው በስልክ ብቻ ነው። አስቧ እንዴት ከባድ እንደሆነ። አቤት እኔ ባገኛት ታውቃለህ አይደል እንዴ ሴት ልጅ ትሪት እንደማደርግ። ምን አይነት ታሪክ ነው የምትነግረኝ? አንተ ደግሞ ቀልድ ብቻ ነው የምታውቀው። እስኪ አንድ ቀን እኮ ቁም ነገር አውራ። ጓደኛዬ ይቅርታ ስላናደርኩ ሶሪ። ለማንኛውም እንደዚህ አቻኩል የጠራኝ ለምንድን ነው? ሌላ ሆስፒታል ፓርት ታይም ስራ አግኝቼ ነው። ለአባትም ነግሬያቸው ፈቅደውልኛል። ምን አይነት ስራ? አዲስ ክሊኒክ ነው። ድሮ የምሰራበት ሆስፒታል ስለምንተዋወቅ ለዛ ነው የጠራኝ። በጣም አሪፍ። እንደሱማ ከሆነ አሪፍ ነው። ዋናው ነገር ግን ከዚህኛው ስራ ጋር እንዳይጋጭ። መስራት እኮ ተገቢ ነው። ለአንተ በጣም ደስ ብሎኛል። ጎ ሄድ። ዶክተር ፈልገኝ ነበር። አንድ ነገር አስጨንቆኝ ነበር። ምንድን ነው? ስለ ቤቲ ስለነበና እንደው አስበው ያውቃል? ለምንድን ነው እንደዚህ ብቻ የምትሆን? ምንድን ነው ችግሩ? ከበሽታ በላይ እኮ እየጎዳት ያለው ይሄ ነው። ይህ ነገር አስቦት ያውቃል? ለምን እንደዚህ ሆነ? እኔ እኮ ጠላት ይሱ ጋሽ፣ ውጭ ላሉ ጥበቃዎች ፍቃድ ስጠልኝና ቢያንስ እንኳን ወክ እንድታደርግላት። ያ ካልሆነ ልቧን እያከሙ አይምሮም ማሳመን ነው። ለማንኛውም መልካም ቀን። አባባ ግን እንዴት ፈቀደልህ? ያው መፍቀድ ነበረበት። እንደሳልሽ በጣም በጣም ነው ፈይደስ ያለኝ። ህልም ህልም እየመሰለኝ ነው ያለው። ለአመት አስመኝ የነበረውን ነገር ነው ያደረክልኝ። ትምህርት ቤት ሳይቀሩ ላኩ በጋርድ ነበር የምሄደው። በጣም አመሰግናለሁ። እሺ ምንም አይደል። አሁን ደህና ፍሬን ታውቃለህ? ምን አይነት ቀልድ ነው? በቃ ልጅ ገደል ታደርጊኝ ነው? ምንም አይነት እንቅስቃሴ እንዳታደርጊ ተነግሮሻል ነበር? እንዴት ነሽ ትሮጫለሽ? ኧረ እባክህ እሱ የእናቴ ዶክተር ውስጥ ስፈና ነው። ኧረ በጣም ደህና ነኝ። እሺ ደህና ደህና ታናገኝ
ارنا لوكاتشو ميتاغي نشاتشو تندت مانغالي وكوغين شاتشو جاتشو ماتشينو يتاكابا كاكلا سوتا كنواتشو سلاسة زنو يزي جاتشو مات انا لما تاكي سوني سلاسة شفر كابلشي نتاكم يركشو ايكوي سونت بيتاتشو تمارينش ترى برونكي دامتاشو اباتي نستكيني سيسكوت اهم داناناتشو በምችለው ለግዛቸው ዝግጁ ነኝ ከተሻላቸው ቤታቸውን ጠይቄ ላደርሳቸው እችላለሁ ማዘርሷን ይመርቋት እሷ ነች ኮደቁ በታንስታ ገንዘብ ከፍላ ህክምና እንዲያገኝ ያደረገችው እሷ ነች ሲሪስትሊ ያሳዋቹ ተሳካ ከፍ በሩልኝ ለኔ እንደደረሳችሁ እሱ ይድረስላችሁ ሲሪስትሊ ልጅ አመሰግናለሁ ኖሪልኝ ተባረክ ምን ነው የሚገርመው? ይሄ ሁሉ ምረቃት በ30000 ብር ማለት ቀላል ነው እንዴ? እራስን ብቅሳት ይልክ። ለምን ተክሳለ? ከቻልክ ማድረግ ነው። የመቻል ያለ መቻል እኮ አይደል? ይኸው ልብ ቆደ። ገንዘብ ምንድነው? ለከም ነው ታሽ ወደ። ቢሆንም እኔ አንተን ገንዘብ አልፈልግም። ተማሪ ነኝ አላልሽም እንዴ? አሁን ግን ኢንተርቪው አልፈልግም። ሆስፒታላችን ዛሬ ለሴት እየተደረገው ነው ህክምና እንዲሸፍን አድርጋለች። እኔ ደግሞ ለምርቃቴ ድግስ ከተዘጋጀው ገንዘብ ለንስቼ ያው ዛሬ ተመርቀያለሁ። ከፈልክ ሌላ ቀን ሆስፒታላችን ገንዘብ የሌለው ሲመጣ ይታከምበት እንደዛሻል። በልቻው ከቻል ጊዜ ያለፈባቸው መድኃኒቶች ከየፋርማሲ መደርደሪያዎች ላይ ሰርች። ለማንኛውም ስልክሽ ነው። ጤና ይስጥልኝ ዶክተር። አብሮ ይስጥልኝ። እኔ ምን እንደታወቅሽ? አጭስ በዚህ ሰዓት ካንተ ውጪ ማን ማይደውልልኝም ይሄ? ደህና ነሽ? ደህና ነኝ። ፍቅርን እየመጣን ድምጽን ከሰማሊ ቀና ስለምንችል እስካውስካው። እሺ እሺ።
አባይ ነባክ በቃ ቀለርሽ ማለት ነው? ሴክሬት ስልኳን ስለሰጣችሁ ብቻ በሚሽታ ይደውልም። ለምን ደውልክ? ለሰላምታ። ለሰላምታ ነው ለጅንጀና። እንዴት ነው የምታስቡ? ያረክሽ ነገር ደስ ላለ መደውል ፈልኩ። በቃ እሱማ ለፈ ጉዳይ ነው። ባይሆን ልጅናችን ይፈልጋ ከሆነ ጅንጅን ካልሆነ ስልኩን ዝጋው። ዛሬ ቡና ጠየቀኝ። ነገ ደግሞ ምን ጠይቀኝ ነው? ምንም አልጠይቀሽም። እንደምታደርግልኝ ጋር አንድ ለቀን በስልክ ታዝገኛለህ። ከዛ ጥሩ ቦታ ተወስተኝና ቁንጆ ምሳት ጋብዘኛል። ከዛ ጋበዝኩኝ በሚል ሰበብ ቀድሞ ፍቅረኛን ስላደረገችብህ ነገር ያላዘንት ነግረኛለህ። ከዛ ትንሽ እንደተለማመድን ደግሞ ወይናቴን ወይቴን ተመስያለሽ ትለኛለህ። ለምን ግን እንደዚህ አልሽ? ሁሉም ወንድ ፈልገው ነገር ሲያገኝ ድረስ እንደዚህ ነው አካሄዱ። እኔ ግን እንደዚህ አይነት ወንድ አይደለሁም። ሁሉም ወንድ ልክ እንደዚህ ነው የሚለው። እኔ እንደማንኛውም አይነት ወንድ አይደለሁም ብለው አንጀትን ይበሉና ልክ ስታዝንላቸው ህይወት ላይ ማሻቀብ አሳተው ይሄዳሉ። ብዙ ኤክስፐሪመንት የሰራሽ ነው የምትመስይው። ለማንኛውም ግን ግልጽነትሽ በጣም ደስ ይላል። እንዴ በጣም ደስ የምትይ ልጅ ነሽ። ችን በየቦታው በደንብ አከፋፍ ይያለ። በዛ ላይ የከፈተው ክሊኒክ በተገቢው ስራውን እየሰራ ጎበዝ። በዚሁ ከቀጠልክ የምትፈልግበት ቦታ ትደርሳለህ። የሰራህበት ብር ሁሉ በአካውንት ተገብቶልሃል። ይሄ የመጀመሪያ ጉርሻ ነው። ገንዘብ አገኘው ብለህ የሚያስጠረጥር ነገር እንዳትሰራ። ኧረ በፍጹም አትብር። በፍጹም በልክ ኑረ ያሰባው። በቃ ነው ማሰብ ሲሆንብኝ ያለው። ምን ነው ባክሽ ሲሆንብሽ? ይምጥ ጋር ይመጥል ማለት እሱን ታውና ስለኔ በጣም ብዙ ነገር ታቃለ ነገር ያለው። እኔ ግን ስለአንተ እኮ ምንም አላውቅም። እሺ ታዲያ ምን እንግዲህ ምን ማውቅ ትፈልጊያለሽ? በቃ አንዳንድ ነገሮች፣ ለምሳሌ ፍቅረኛ አለ ወይ? ፍቅረኛ አለ? ከዚህ በፊት ኖሮ አያውቅ? አሁን ነበር። እኔ ግን ፍቅር፣ ፍቅረኛ፣ ጓደኛ፣ ቤተሰብ ስለሚባሉ ነገሮች ምንም አላውቅም። በቃ ፊልም ላይ ከማየው ውጪ እና አንዲት ጓደኛ ነበረች እሷ ከመነግረኝ ውጪ ማውቀው ነገር የለም። የሰው ታሪክ በመስማት ስለ ፍቅር ማን ነበር የሚመስለኝ? ግቢ ያለው የሳምንት ፍቅር ነበረች። ጥሩ የፍቅር ጊዜ አሳልፈን ስኮላር መጣላት ነው ወደ አሜሪካ ሰዎች። ከዛ ተለያየ እና በዚህ ምክንያት ብቻ ተለያየ። ለሷም ለእኔም ነበረ ስኮላሩ የመጣው ነበር። ግን እኔ ጥዬ እንዳልፈለኩ እዚሁ መስራት ነበረኩ። እሷ ደግሞ ያው ግዴታ ነው ስራ ነበረባት ሄደች። ለዚሁ ቃል ማለት ነው። ግን ለመለያየት በቂ ምክንያት አይመስለኝም። ወደፊት አብረን መኖር ስለማንችል የተለያየ ነው። ምክንያቱም እሷ መኖር የምትፈልገው ውጪ ነው፣ እኔ ደግሞ እዚህ ነው። እንዴት አብረው መቀጠል ይቻላል? ቀሽ ሌላስ? ከዛ በኋላ እንኳን አጥተስኩ። አሁን ግን የሚጠብስ ይመስለኝ። ልክ እሷ የምትመስልች አግኝቻለሁ። እኔ የምልህ ከፍቅረኛ ጋር ግን ምንድን ነው የሚደረገው? ማለት ስለማላውቅ እኮ ነው። በእናትህ ንገረኝ። ቤቲ ወይ ነኝ እንጂ በእናትህ እንዴ ስራ አለብኝ። እንቺ ብዙ ትልሽ ስትስቅ ስታወራ ቁርጥ ይልሳል እንትስ መምሰል መሆናል። አባት ፈላሰፍ እንዴት እንደተገናኘ ነገር ይካላል እንዴ? አልነገርከኝ። የሆነ ሴትዮ መንገለታ መወድቀው አግኝታቸው አሳከመቻቸው።
ሚገርሙ እኮ በራሷ ብረን ያሳከመቻቸው ምን አይነት ምትገርም ሴት መሰለች? ጥሩ ሴት ትመስላለች። እስቲ አስተዋውቀኝ። እ? ለጅብ በፍጹም አላረገው። ምን ዳዩ? ሰሙ ቢምለ ነው እንዴ? ለማንኛውም ዛሬ የፈለኩበት ምክንያት የፈለክበት ቦታ ልጋብዝ። ምን ተገኘ? ደሞዝ እኮ ገና ነው። አአ ያዲሱ ስራይ ደሞዝ ገብቶልኛል። ኦኬ አሁን ምርጫው ባንተ ነው። የት ልጋብዝ? ፕሊስ ግን ለማም የሆነ ነገር ብታረግላችሁ ይሻል። እሱ አንተን አይመለከትም። አሁን choose the best ምረጥ። የት ልጋብዝ ነው ያልከው? ኦኬ እንደሱ ከሆነ ስካላይት ቢሆንልኝ ደስ ይለኛል። አላነሰም። አይ እዛ ይሆንልኝ። እዛ ምርጥ ነው። ምን ችግር አለው? ጠይቅኛል። ፍቅር ማለት ምንድን ነው? ማለት ስሜቱ እንዴት ነው የሚያደርገው? ምን አይነት ጥያቄ ነው? አባባ ገብቶሃል። አንተ ማየኝ ፍቅር ካሳት እንዴት ነበር የሚያደርግህ? እኔም እናትሽን ሳ ፍቅራት ቀንና ማታ ስለሷ ብቻ ነበር የማስበው። ዓለምን ከእሷ ጋር እንዴት እንደማሳልፍ ነበር የማስበው። አንዳንዴ ደግሞ የቀጠሯችን ቀን አንድ ሰዓት ሲቀር ልክ እንደ አንድ አመት ነበር የሚርቅብኝ። ምኑ ታውቃለህ አባባ፣ እኔም ዳዊትን እስካገኘው ልክ እንዲህ አይነት ስሜት ነው የሚሰማኝ። በቃ በጣም ነው የምጓጓው፣ ስለ እሱ ብቻ ነው የማስበው። ደህና ነሽ? ልጄ በሰላም ነው የፈለከ? አዎ በሰላም ነው። መጀመሪያ ነው ወይበት ብዬ ነው።
ምን ነበር ዴቪ? አንዳንድ ዳታዎችን ያገላበጥኩ ነበር። በዚህ ሳምንት ብቻ በኛ ሆስፒታል ጊዜው አልፎበት አዲስ በድጋሚ የመጠቀሚያ ቀን ጻፈብኝ መድኃኒት ወስደው ህክምና የተደረገላቸው 15 ሰዎችን አግኝቻለሁ። እሺ ይሄ ነገር ሁሉ እንቅልፍ ይነሳኛል። ባለፈው አንዲት የቲቪ በሽተኛ ሴት ይወርቃ እኔ ራሴ አክልያለሁ። እነዚህ ነገሮች ለመከላከል አንድ ቅዳል ምንድን ነው ቅድ? የተለያዩ ሆስፒታሎችን እየዞረ ዳታ መሰብሰብ እና ለጤና ሚኒስቴር ማቅረብ ከዛም ከህግ አካላት ጋር በመተባበር በፋርማሲና በመድኃኒት መጋዘኖች ድንገተኛ ፍተሻ ማድረግ። ይሄ አንተ ላይ የሚያመጣው ችግር ከሌለ ለምን አትተው? መንግስት የራሱን ኃላፊነት ይወጣ። እንዲያባዬ ያኔ ስመረቅ ጄን አውጥቼ በቅርነት ህዝቤን ለማገልገል የገባሁትን ቃል አረሳም። በጣም በጣም ጥሩ አሳብ። መጀመሪያ ግን ጥሩ የሆነ ፕሮፖዛል አዘጋጅተን ለጤና ጥበቃ ማሳከም። እሱ ይዘጋጅና እና ተበደብ አይተ ነው ከዛ በኋላ ወደ ጤና ጥበቃ ሚኒስቴር ይገባል። ምንም ችግር የለም። ጋር እየፈራሽ ቆይ ማገኝሽ ለምን ትፈራኛለህ? ቀርበሽ ሁሉ ነገር ዘጋሽብኝ። ታዲያ ግንጭሽ ምን ላው? ስለቀድሞ ፍቅረኛ ልትነግረኝ ይጠራኝ? አረ በፈጠረሽ ለምን እንደተገናኘ ነው? በቃ ስለተመቸሽ ካንቺ ጋር መሆን ደስ ስለሚል መልካም ልባለሽ፣ ግልጽ ነሽ፣ የኔ ታይፕ ልክ እንዳንቺ አይነት ሴት ነች። ወደድኩሽ እያልከኝ ነው? በይ ካወቅሽ ቀን ጀምሮ ስለአንቺ አስባለሁ። የምታወሪው የምታደርጊው በቃ የምታደርጋቸው እያንዳንድ ነገሮች ያስደንቁኛል። ቸኮልክም ደ ተነሳልሽ እንዳልገባ ቀርበሽ ሁሉን ነገር ዘጋሽብኝ። ፉንካ እንደገባ ስላወቅኩብህ ነው። ለማንኛውም እኔም ሲንግል በዚህ ትንሿ እድሜ ብዙ አይነት ወንዶችን አይቻለሁ። ሁሉም ይመጣሉ፣ አቋሜን ሲረዱ ግን ማንም ይቆየለም። ይኸውልህ እኔ ከትዳር በፊት ምንም አይነት ነገር ማድረግ አልፈልግም። ይህንን አክብሮልኝ አንድ ወር የቆየው ወንድ የለም። ስማሙና ልክ አንድ ወር ሲሞላ እኔም ፍቅር ስገባ ትንስኩን ጠብቅማ ምጻት ይደርሳል ብሎ ትተው ይሄዳል። ምንም ስጋት አይገባሽ። ጠብቅ እስከምትይኝ ጊዜ ድረስ እጠብቅሻለሁ። እውነት ለመናገር እኔም ተመችቶኛል። ህግ የምታከብር ከሆነ አንድ ላይ መሆን እንችላለን። ምን ችግር የለውም። ማየት ማመን አይደል? ታየዋለሽ። እሺ አንተማ አንድ ሳምንት የምትጠብቀኝ ይመስለኝ። ምን ያርክሽ ነው? እንድትስመኝ ፈልጋለሁ። ማለት በቃ እንዴት ብዬ እንደምነግርህ አላውቅም። ካንተ ፍቅር ይዞኛል። ስላንተ ብቻ ነው የማስበው። እየቀለድሽ መሆን አለበት። ከምሬ ነው። በቃ ሌትም ቀንም ስላንተ ብቻ ነው የማስበው። አባባ ስጠይቀው ደግሞ ፍቅር ነው አለኝ። አንተም ባለፈው ፍቅር መጀመር እንደምትፈልግ አስታውቆብሃል። በቃ መደባበቁ ይቅር። ሳስበው እንደው ምርጥ ካፕሎች የሚወጣ ነው የሚመስለኝ። ግራ ስለገባኝ እኮ እኔ ነገሩን የሰማሁ ጊዜ ደንግጬ ነበር፣ ግን ምንም ማለት አልቻልኩም። አንተም እኮ ስሜቱ ያለ መስሎኝ ነበር። እኔ በፍጹም አላሰብኩ። እሷም ደግሞ እንደዚህ ትቀይራሽ ብዬ አልጠበኩም። ለነገሩ በእሷ የማይፈረድ አንተ ግን ይህን መገመት እንዴት ከበደ። ይኸውልህ ዶክተር፣ ቤቲ ከእኔ ውጭ ሌላ ማንንም ሰው አታውቅም። አንተ ደግሞ ስትንከባከባት ፍቅር ያዛት፣ ያኔ ነው ነገሩ የተበላሸ። መቼም ስላለችበት ሁኔታ ለአንተ አልነግርህም። ስለ ሕክምናውም በደንብ ታውቃለህ። ጭንቀት በበሽታዋ ላይ ሲጨምር ምን እንደምትሆን አስብ። ደግሞ ባለፈው ያልከኝን ነገር በደንብ አስተውል። እና ምን ማድረግ ነው ያለብን ጋሽ? ባትፈልጋት እንኳን ልታስረዳት ነው የሚገባ። እሺ ጋሽ፣
እንግዲህ ቀስ ብዬ አስረዳታለሁ። በጣም ጥሩ። እባክሽ ተቀመጪ ልጅ። አስከፋውት አይደል አባባ? በፍጹም ሰማ ማለት አልነበረብኝም። ትንሽ አስደነገጥሽ። አረስ ወዳታለሁ እንዴ አባባ? አዎ ብሎኛል። አረስ ከና? አዎ ወርቀ ተመልሶ ይመጣል። በቃ አሁን እረፍት ማርክ ወደ ቤታ ቤት ልጅ። በጣም መልካም ሰው ነው። በቃ እየለመድኩት በመጣው ቁጥር ልክ እንዳንተ እያየሁት ነው። ተሳሳትኩኝ እንዴ አባባ? ኧረ በጭራሽ አልተሳሳትሽም። ግን ትንሽ ቸኮልሽ እንጂ። በቃ አሁን ወደ ቤታ ቤት እንግባ። እንደጀመርከው እባክህ እስክታገግም ድረስ አግዛት። እንዴት ላግዛት አባዬ? የውሸት ቢሆን ሙሉ ለሙሉ እስክታገግም ድረስ ፍቅረኛዋ ሁን። ይህማ በፍጹም ነው። አጉል ተስፋ መስጠት መጨረሻ ያምር። ቆይ ምን አንሶብህ ነው? ቆንጆ ልጅ ነች። በዚህ ላይ ደግሞ አባቷ ወዳጃችን ነው። አባዬ ፍቅረኛ ይሻል። እርግጠኛ ሰሆን እነግራለሁ ብዬ ነው። ይሄ የመሸሻ ዘዴ ነው። ቆይ ከመቼ ወዲህ ያመጣው ባህሪ ነው? የልብን ኬዝ መቼም ላንተ አላስረዳ። ከአባቷ ጋር ስናወራ አፍቅራለች። በጭንቀት ደግሞ ምን ልትሆን እንደምችል አስብ። ቢያንስ ትንሽ እስክታገግም ድረስ እንኳን አብራቱ። ሌላ ነገር እንዳይፈጠር ደግሞ አትተጠንቀቅ። እሱም አይፈጠርም አባዬ። ወዴት ልትሄድ? ቤት ጋር። ስለወደድኩ ተሳሳትኩ እንዴ? አባዬ እኮ ቸኮልሻለኝ። ቸኩያለሁ እንዴ? ኧረ አልተሳሳትሽም። እኔ መገመት ነበረብኝ። እስከ ቅርብ ጊዜ ድረስ ሞቴን እመኝ ነበረ። በቃ ለአብድ ምንም አልቀረኝም። ለካ ፈጣሪ ራሱ ምክንያት አለው። ይህን ቀን ሊያሳየኝ ፈልጎ ነው እስከ ዛሬ ድረስ ያቆየኝ። እና ባለ ሁለት ሚስት ሆንኩኝ ያልከኝ? እኛ አንዱም አሮብናል። እስቲ አንዱ አንጀባ በለኝ። ፍቄ አትቀልድ። እሺ ይሄ እኮ በስለት የማይገኝም ዴቭ። በእናትህ ፍቄ አትቀልድ። ያረብሰ ጥዬ ነው የምሄደው። ምን መሄድ ያስፈልጋል? የእሷ ነገር ይኸው ክሪቲካል ነው። ኦኬ፣ በዛ ላይ ትሪት ማድረግ አለብን። አለበለዚያ የቤተሰብ ጦርነት ነው የሚነሳው። ከዛስ በኋላስ? ከዛ በኋላ ማ እንነጋገርበታለን። ከሰማይ በታች ሶሉሽን የሌለው ነገር የለም ዴቭዬ። ዩ ሃቭ ቱ ሪላክስ ማፕሮ። እስቲ ውሃ ጠጣበት።
ወይን ጠጣን ብለህ ደግሞ ሌላ ነገር አስባለሁ እና ወይን ጠጥተሽ ወዴት ሜዳ ማለሽ ያውለ እኔ ትንሽ ጠጣ ወዲያው ነው የምሰክረው ከሰከርኩኝ ደግሞ ማረገው ነገር አላቀ ሰክረያለሁ ብለህ ሌላ ነገር አርገኝና ወይ ይለ ይልቁንስ እኔን አስክረሽኝ የሆነ ነገር እንዳታርገኝ ነው የምሰጋው እሺ ጥያቄ ልጠይቅሽ ጠይቀኝ ከሰው ልጅ መጣዩና ይቅር የማያስብል ነገር ምንድን ነው ሁሉም ነገር አንጻራዊ ነው ቺት ሲደረግብኝና እንደማንኛውም ሰው ሲዋሽኝ አልወድም ብዙ አይነት ውሸቶች እኮ አሉ ሆን ተብሎ ለተንኮልና ለመልካም ነገር ተብሎ የሚዋሽ ውሸቶች አሉ እኔ የምኖረው የዛሬው ነው ካለፈ በኋላ የሚመጣ ነገር ምንም አይሰራልኝ ለበጎም ሆነ ለተንኮል ውሸት ውሸት ነው እሱማ እውነት ነው ሄሎ ሄሎ ቤቲ ነኝ እንዴት ነሽ ጓደኛዬ ቤቲ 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 ከየት ተገኘሽ እንዴት ነሽ ደጋግሜ ስልክሽን ብደውልኮ አይሰራም አዎ ስልክ የለኝም እኮ አሁን ራሱ ያባዬ ስልክ ደብቄ ነው የማዋራሽ ተሻለሽ ጫገርታ ከመሽ እንደመጣሽ እኮ ሰማሁ አዎ ተሽሎኛል ስሚማ ጓደኛዬ ነገ ላውራሽ የምፈልገው ነገር ስላለ ያን የምንቀመጥ በቦታ እንገናኝ እሺ እሺ Sorry. ماشي تمرقوا متاد كاس من تقام بوالا نمرق نو دسيلا اي ني ني مامي بالا قارق نورو مرق نبره عايزوش بيتشا منين نغير لا منو نايبال مش كلهم نغير لا بغو نو ارا ندو مني اهو لي بالو نيتا متام دستياني منات دسيلا كن من تاغني يميسبلين يمين كباكبين يميچنقني سو اغنچالو باطرو يا فكرني يشالو تمرشنو تمرينو اندوم قتاس نكنن استاوقشالو شي ዚል ሻለኝ ግቢውን ስለ ፍቅር ምንም ስለማላቅ ፍቅር ሲዘኝና ፍቅረኛ ሲዝ መጀመሪያ ላንቺ ነው ነግርሽ ቢ ቃል ገብቼልሽ ነበር አውት ዚለኛል እሺ ፎቶ አለሽ አሳይኝ እስቲ ፎቶ እንኳን የለኝም ግን ቀጣይ ስንገናኝ አስተዋውቅሻለሁኝ እናንቺ ጋር ምን አዲስ ነገር አለ ነገ ያው እንደተለመደው ነው ልመጣሉ ይሄዳሉ እስቲ አንዱ መጣል ከቆየን ያለን በቃ ቪዲዮ እንዲይ ከአባይ ትርብክ ነው የምጣው ተነ ይቆጣኛል እሺ እንዴ በቃ ሌላ ቀን በሰፍ እንገናኛለን እንጂ ይፍቃዱ የክሊኒክ ኮምብር ለኔ ማስቀባት ይደብራል ለእናተ ለአንዳንድ ወጭሮናቸው ነበር እንቀጥለው 6 ወር የክሊኒኩን ትርፍ ወደ እንዳ አስቀምጣ አራጋሽ እሱም ይሰጡ ደሞዝ ኮላሪ በቂ ደሞዝ ይበቃኛል አየህ ፍቃዱ ሀብታም መሆን ከፈለክ በፍጹም በቃኛት ከደህነት አሳሰቡት ምን ሻጥብር ነው ጎበዝ ተማሪ ነህ
በጣም ወዳለሁ። እኔም በጣም ነው ወድሽ ይልዱኝ። ቅርቅር ነው ማደርከ። እኔ ልዱ እነተም ለካ ሰክረሻል። ማኔ ልዳና ወይኔ ልዳና እንዳቀኝነሽ። አሁን አርፈሽ ተኝሽ ነገ እናወራለን። ወዴት ነው ተጠይ የምትሄደው? አብረን እንተኛ። እጉ ተረሳ እንዴ? ነገ የሚጸጽትሽ ነገር ዛሬ ማድረግ አልፈልግም። እንዴ አሁን ነው የምፈልገው። ነራሳይ አረስኩታ። የኔ ቆንጆ አሁን ተኝሽ ነገ እናወራለን። ፈተናውን አልፏል። ምንድነው? ብዙ ወንዶች ይህን ፈተና ይህን አልፎ አያውቁም። አውቄ ነበር ሰክራለሁና እናናው ሰሪ እንዲ ደወልኩልህ። እና እርግጠኞች በሚገባ የኔ አዳም አንተ ነህ። ሄሉዬ፣ ቃልህም ተግባርህም አንድ አይነት ሰው ነህ። ያንተ አዲስ ነገር አይደለም የምትሰማኝ። አንዴ ሳይለስ ወደች እንዴት መታደል ነው ግን በሚወዱ ሰው መታከም። በቃ እኔ አንተ አጠገብ እስካለ ድረስ በጣም ጤነኛ ነኝ። ያለና ስላሳደግሽ አባትሽ እንጂ እጠቅራለሽ። ስላንተ ሳስብ የደም ወሬ ይጨምራል፣ በሽታ ይጠፋል። ስለ ወደፊታችን ሳስብ ብርሃን ሆኖ ነው የሚታየኝ። ታውቃለህ ሞኝ ያክል ነው የሚሰማኝ። ከአሁኑ እኮ የልጆቻችንን ስም ማውጣት ጀምሬያለሁ። ለውጣላት አባዬ፣ የምወደው ሰው አጠገቤ እስካለ ድረስ ሁሌም ጤነኛ ነኝ። እሱ ሌላ ቀን ይደርሳላት። አስቸግሪው ሰዎቹ እየተከታተሉ ነው ዶክተር። ሲከታተሉ ሁለው ሲከታተሉ ሂደው ምንም አያመጡ። የሚፈልጉትን ነገር አድርግላቸው። ያው ፍላጎታችሁን አላገሩት እንጂ እኔ ለመስጠት ቁረኝ ነበር። አንዳንድ ደንበኞቻችን ምልክቶች እያየን ነው ብለዋል። በተለይ እድሜያቸው በገፋ በሴቶችና በህፃናት ኬዛቸው ትንሽ ረከብ እስኪል ድረስ መድኃኒቶቻችን እስቶር ያስ ብናደርጋቸውስ? ከዛ በኋላ ነገሮቹ ሲረሳስ አውጥተን ብልሰጣቸውስ? በጣም ጎበዝ ብልህ ሰው ነህ። ለዚህ ነው እኔ የመረጥኩ። የምትፈልገው ነገር ካለ ደግሞ ከክሊኒኩ ገንዘብ ላይ ተጠቀምሽ። አመሰግናለሁ አቶ ግርማ፣ በጣም ነው የማመሰግነው። አዲስ ነገር ካለ መጥቼ ይናገራል አሳውቃለሁ። አረራቱ የቀረበ ነው ራት ወልቲ ሌላ ከተባለ ያለው ግርማ ነው። እሺ ዶክተር። በጣም የምናፍቅ ቤቴ ማድረግ ይችላል። ልቤም ቤቴም ላንተ ክፍት ነው። የተዘጋብኝ ግን አንድ ነገር ብቻ ነው። እሱ ጊዜውን ጠብቆ ይከፈትልሃል። ፕሮግራምን ያዝና ከአባት ጋር ላስታውቅሽ። ቆይ እንጂ ትምህርት የሚጨርስ መጀመሪያ። እንግዲህ ካልሽ ምን ይደረጋል። ሁሉ ነገር ማሽ እያልከጣ ግጠኝ። በእኔ ህይወት ውስጥ ሙሉ መብት አለሽ። ሰላም ደሪልሽ።
እዚህ ምን ልንሰራ ነው የምታለው? ይገርማል። ያኔ ተማሪ ያለው ከጋርዶች እያመለጥኩኝ ብቻኛ ጓደኛዬ ለማግኘት የሚመጣው እዚህ ነበረ። ታዲያ ምን ትዝታለሽ እዚህ? ትምህርት ቤት እያለን ብቸኛ ሙዳትና ምግባባ ጓደኛ እሷ ነበረች እና ፍቅረኛ ሴት መጀመሪያ ላንቺ ነው ማስታወቅ ይችላት ነበረ። አረፈረች አይደል እስኪ ሰዓትን ይኸው። ያው እንደውም መጣች። እሱ ነው ፍቅረኛሽ? አዎ ትታወቃል። አንተ ውሻ ምን አባት ሰራለህ እዚህ? ዝም በል! ያለሽበትን ሁኔታ እያወቅህ እንዴት እንደዚህ ታደርጋታለህ? ዝም በል! አታስባቱም ተስሙት። አሁን በጣም ደህና ነች። ደህና ነኝ አባዬ፣ አትጨነቅ። ቆይ መሰለኝ ብራደ ምን ታንቀሽ? እኔ ምንም አልፈልግም። ዳዊት ብቻ አምጣልኝ አባዬ። ዳዊት በተፈጠረው ነገር ተደናግጦ ይመጣል። አትደናገጥ በሉት። እኔ ይቅርታ አድርጌለታለሁ። ስላለፈው ህይወቱ ምንም አያገባኝም። እኔ እሱ ብቻ ነው ማየት የምፈልገው። እባካችሁ ዳዊት ናቸው። ቤቲ፣ አንቺ ብቻ ተረጋግተሽ ስለምታወቂ እንዳያምሽ። ቀድሜ ስላልነገርኩሽ በጣም ይቅርታ። ምንድን ያልነገርከኝ? እንደደረብክብኝ ወይስ ለአንዲት ምስኪን ሴት ሞት ተጠያቂ መሆንን? አይደለም፣ በተፈጠረ ነገር በጣም አዝኛለሁ። እውነቱን ልንገርሽ፣ ስሚ፣ አሁን ከዚህ ማትሄድ ከሆነ ፖሊስ ጠራብሃለሁ። ለምን አሰሚኝ? ይኸውልሽ፣ ሐኪም ሆነኝ፣ አባቷ ደግሞ የአባቴ የልብ ጓደኛ ነው። ድንገት ፍቅር ያዘኝ ብላ ስትረብሽ ከበሽታው ጋር ተደርጎ ተመልሳ እንዳትታመም ተብሎ የውሽት ፍቅረኛሞች ሆነን አንዲት ቃል ተነፍሳለሁ ብትል ጮኬ ነው ማስይዝ። አሁን በር ለቀጥፋ። ልጄን ማግባቱ ግዴታ ነው። ይሄ ካልሆነ ግን አይን እያየ ልጄን አጣታለሁ። አቶ ምንተስኖት፣ ዳዊት ትልቅ ልጅ ነው። ነገሩን በዚህ ካስኬድ ነው የማይሆን ነው። ሁሉንም መዘዝ እኮ ያመጣው እሱ። ለዚህም ደግሞ የገፋፋት ራሱ ዶክተር ነው። ማለት የገፋፋት ማለት ዝም ብሎ ስራውን ሰርቶ እንደ ቤድ አንዴ ጫካ አንዴ ካፌ እየወሰደ አይታ ማታውቀው ልጅ እንዲህ ያደርጋት በእሷ ይፈርዳል። እሱማ ያገዛት መስሎት ነው። ልጄን ከኔ በላይ የሚያውቃት ሰው አንድ ነገር የኔ ነው ካለች አለች ነው እስከ ሞት ድረስ ሌላ የምትከተለ እና ምን እናድርግ? የእሱ ፍቅረኛ የነበረችው የቤቲ ደግሞ ጓደኛ አሁና ተገኘች። እኔ ስለ ልጄ ብቻ ነው የምጨነቀው፣ ስለማንም ሰው አልጨነቅም። በልጄ ደግሞ እንደማልደራደር ታውቃለህ። ካልሆነ ተያይዘ እንደምጠፋ
ትሰራለህ እዚህ? አልሰማኛልሽ። ተረጋግተሽ ያለው ነገር እስከምነግርሽ እየጠበኩ ነው። እዚህ ነው ያደርከው? አዎ። ምንም እንዳትናገር ስላልሽ ምንም ማውራት አልፈለኩም። እንዴት እንደዚህ ታድራለህ? ብርድ ቢመታስ? አልሰማም አልሽኝ። አንዴ ቀለኝ ጊዜ አጣሽ። ለበጎ ነች ብዬ ያደረኩት ነገር አንቺ ሊያሳጠኝ መሰለኝ። ለምን እንደዚህ እንግዲህ እስከባ? አባቷ የአባቴ ባለውለታ ነው፣ እሱ ይዞኝ ነው። ታውቂያለሽ፣ ትንሽ የሚያስጨንቅ ነገር ሲኖር በሽታውን ያገረሽባታል። እና ምን ታደርግ አሰብክ? እሱ ለእኔ ተይው፣ አስተካክለዋል። ማለት እሷስ ምን ልትሆን ነው? እሷም እንድትጎዳ አልፈልግም። አሁን የት ሄደን ነው የሚባለው? የትስ ሄደን ነው የምንፈልገው? ይኖራል ያልኩበትን ቦታ እኛ ያለ የት ሄደ ነው ስንፈልግ ነበር። ስንደውል የሚባል አሳምዴ ስለደረስኩ ነበር። የት ነበርክ ግን? ያበላሸሁት ነገር እያስተካከልኩ ነበር። ስማ፣ ልጅቷ ላይ ሞት ፈረድክባት ማለት ነው? ለእሷ ብዬ የራሴን ህይወት ማጣት አልፈልግም። ምን ማለት ነው? ከአሁን በኋላ ምንም አይነት ስህተት መስራት አልፈልግም። እውነቱን ማወቅ አለባት። ይሄንማ በፍጹም አታደርገው። እሷስ የምትችል ይመስልሃል? የእኛስ የሙያ ስነ ምግባር ይሄን ነገር ይፈቅዳል? ዴፍ ይፈቅዳል? እሱን ፈጣሪ ይርዳት። በሙያ የምችለውን ያህል ሁሉን ነገር አድርጌያለሁ። ከዚህ በኋላ ምንም ነገር ማደርገው ነገር የለም። የህይወት ጉዳይ ነው። ገባል? ተግባባል? በፍጹም አታ በፍጹም ያውል የጀመርኩት ግንኙነት አደጋ ውስጥ መክተት አልፈልግም። ተግባባል? ጋሽ የሆነ ነገር ማድረግ አለብን። እንዴ በዚህ ሁኔታ እኮ አደጋ ውስጥ ነን ያለ ነው። ምን ማድረግ እንዳለብኝ የሆነ ነገር ማድረግ አለበት ጋሽ። እንዴ በዚህ መሀል እኔ ምን የሰከንዱ ነው ልብ ምቷ የሚጨምረው። ታዲያ ምን እናድርግ? ስፖርታዊ እንቅስቃሴ አብስታ መጨነቅና ግብረ ስጋ ግንኙነት ማድረግ የለባትም። በተለይ ደግሞ ያው አብስታ መጨነቅ የለባትም። ጥሩ፣ እሺ፣ እንኳን እናደርጋለን። በቃ ወደ በኋላ መለሳለሁ። ለጊዜው እንቅልፍ ኪኒን እሰጣታለሁ። ጥሩ፣ አንተ ጥሩ ያልከውን ነገር አድርግላት እባክህ። Thank you.
አያት አይደል ልጅ የመኖሪ ምክንያት አንተ ልጅ ምክንያት ላጣት እኔ ኮዝ ማለት ነው እየሞከርኩ የሙከራ ጊዜ ማልቋል ይሁን ላንድ ድል ሰጣለ ልጅ ከልጅ ጋር ካልሆነች ከነገው ተስራ በቀር ቀን በቁጥር ሰልጣለ ምን ተስኖት ምን ያወራ ነው ቺም ቤት ይያለች ታበደም እንደምትሽታኝ ባሁን ሰዓት ኮሞስ አውቃለሁ ከዳዊት ጋር ማርተን በታ ብዙ ማታቂ ነው ምንድነው ማላቀ የሁለቱም አባቶች ልጅህ ለልጅ የተባበለው ቃል ገብቷል በዛ ላይ ነው እሷ አይታመለች እሷን ለማከም ደሞ ሁለቱም አቀራረብ ነበር በዚህ ጊዜ ነው አንቺ ማለት ነው እና እናድርግ ነው የምትለኝ ቤት ያለ ዳዊት መኖር አትችልም ራስ ወዳዳቱ የቤቲ ህይወት በጅሽ ላይ ነው ቤተሰቦቿ ዛሬና ነገ ተሞታለች ይላል እየተሳቀቁ ነው ያሉት አባክሽ የቤቲን ህይወት አድኛት ካንቺ ውጪ ማን ነው ሰይድ አባክሽ እኔንኩ በጣም ከብደኛል እኮ በጭንቀት ቆይ ሞት እኮ ነው ለትንሽ ጊዜ እንደጀመርከው ብቻ የጀመርኩት ነገር በዩቲሊቲ ችግር አመጣ ደሞ የሞያ ግዴታ እንኩ ያላልኩ ከዛችኝ ዋጋር ምንም ነገር እንዳልችል ታውቃለህ ዩቲን በሙሉ ከሷ ጋር ማሳለፍ እንፈልጋለን ይሄች የደበቁ ነገር አለ የግዴታ ሷ ማግባት አለብህ አቶም ተስኖት ወጋት ወቂ ነገሮችን ያመቻቸው ተጠላው ነበር አሁን እኛ ስናፈለግጥ የከዳነው መስሎት በጣም ተናናል ወፋይ ሰልሽ መሰልኩኝ ልጅ ቆል ቃሪን ማጣከብ ቆል ካልሳ ጀምሮ ልጅ አይደለም ዶክተር መጣልኝ ይቻልኩት እስካሁን አቅሻለሁ
ከዚህ በኋላ የራሴን ህይወት ይምራ። ተወኝ በቃ። ያለው ነገር ለራሷ ነግራታለሁ። ምን ልታደርግ? የተፈጠረው ነገር በሙሉ በዝርዝር ነግራታለሁ። ሁሉም ነገር ውሸት እንደነበር ማወቅ አለባት። ልጄ እኮ ሞታለች። ገላታለሁ እኮ። ማለት ምን ሳደርግ ነው የገደልኩት? እንዳትነቃ የእንቅልፍ መድኃኒት እየወሰደች ነው። ይገባል። ይኸውልህ አንድ የምኖርለት ነገር ቢኖር እሱንም በአንተ ምክንያት ላጣ ነው። ውሳኔ ማወቅ እፈልጋለሁ። ከዚህ በኋላ አንድ ደቂቃ ቢሆን በውሸት ከእሷ ጋር የምሆንበት ነገር ምንም የለም። በልጄ ላይ ፈረድክ ማለት ነው። እኔም በአንተ አባት ላይ ፈርዳለሁ። አልገባኝም። ምንድን ነው የሚሉት? ይኸውልህ አባት የተበላሹ መድኃኒቶችን ከውጭ እያስገባ እንደሚያከፋፍል አታውቅም? አሁንም አልገባኝም። ምንድን ነው የሚሉት? የአባት ወንጀል ማስረጃዎች እዚህ ላይ ናቸው። አባትህን እስር ቤት እድሜ ልኩ እንዳይበሰብስ ከፈለግ ሀሳብን ቀይር። አባቴ እንደዚህ አይነት ቆሻሻ ነገር አያደርግም። ነገር ግን አብዛኛው ማስረጃ ላይ ያንተን ፊርማ አለበት። አቶ ምንተሰነት የምትለው ነገር እውነት አለ፣ ስህተት ነው። አባቴ በፍጹም እንደዚህ አደርግ። አንተም ልጅን ያለ እናት እንዳሳደገት አባቴን ያለ እናት ያሳድገ። አባቴን በደንብ አድርጌ ጠንቅቄ ያውቀዋል። ይህ ስህተት ነው። እኔም አቁ ምርጫው ግን ያንተ። ልጅ አትበለኝ። ግላጥ ነው። አሁን እናንተ መናገር ቃላት ማባከን። Ooh, yeah, baby.
بهتش بمتا حال ترتركو ينتمي متا فكر ناونا لمين بالله سوال لنيني لانشالو نشين I'm going to go to the house. I'm going to go to the house.